በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዳትሰናከሉ ይህን ተናግራችኋለሁ። ከምኩራቦቻቸው ያወጣችኋል። ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግራችኋለሁ። ከእናንተም ጋር ስለነበርኩ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት ነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግረንምና፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። የዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ ቁጥር 15። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት በዚህ ቀን አብራችሁን የጌታ የሆነውን ሁሉ ለመካፈል በያላችሁበት በተዘጋጀ ልብ በተዘጋጀ መንፈስ ያላችሁ የክርስቶስ ጸጋና ሰላም ይብዛላችሁ። እንኳን ለዚህች ቀንና ጊዜ በሰላም አደረሰን አደረሳችሁ። እንደሚታወቀው ከጌታችን ከኢየሱስ ክርስቶስ እርገት በኋላ በአስረኛው ቀን የሚታሰበው በዓለ ሃምሳ በመባል በሚታወቀው ዕለት ቤተ ክርስቲያን የምታከብረው የምታስበው መንፈስ ቅዱስ በደቀ መዛሙርት ላይ የወረደበት ዕለት የቤተ ክርስቲያን የልደትም ቀን ነው። እንደዚህ አገልግሎት ደግሞ የቴሌብዥን መርሃ ግብር የጀመርንበት 6ኛ ዓመት በዓላችን ነው። ምንም እንኳ መንፈስ ቅዱስ በዓመት አንድ ጊዜ እንዲህ ባለ የቀን ቁጥር በዕለት የሚታሰብ ባይሆንም የመንፈሳዊ ዓለም መሪ ክፉን ገድቦ ጽድቅና እውነት የሆነውን የሚያስቀጥል ጌታ የነገረንን ዕለት ዕለት በልባችን እያበራ የሚያስታውስ ወደ እውነት ሁሉ የሚመራ ጌታችን ኢየሱስ ክርስቶስን በሕይወታችን ያከበረ ደግሞም የሚያከብር እንደመሆኑ ያለ ዕለት ያለ ጊዜ ወሰን በእያንዳንዱ ሕይወትና የሕይወት እንቅስቃሴያችን ሁሉ ሊዘነጋ የማይገባው የሁል ጊዜ እውነት እንደሆነ ቢታመንም አንዳንድ እንዲህ አይነት አጋጣሚዎች በተለየ ሁኔታ እንድናስበው ስለሚጋብዙ እኛም ይህንን መልካም አጋጣሚና ጊዜ እየተጠቀምን በየዓመቱ የዚህ አገልግሎት በተለይም የቴሌቪዥኑ አገልግሎት የጀመረበትን 6ኛ ዓመት ከዚሁ ቀን ጋር በተያያዘ የምናከብር እንደመሆናችን ምንም እንኳ ጊዜው ፈቅዶ እንደለመድነው ከዚህ በፊት ተከታታይ ጊዜያት በታላላቅ አዳራሾች ውስጥ ብዙ ሕዝብ ተሰብስቦ እንደምናመልክበት ሁኔታ እንደዛው መሰብሰብ ባንችልም ያለ ስፍራ ወሰን የሚመለከውን በእውነትና በመንፈስ የሚመለከውን እግዚአብሔር አምላካችንን በእያለንበት በመሆን
እንዲህ ባለ ሁኔታ ልናከብረው ተሰብስበናል። የክብር አባት የመጽናናት ሁሉ ባለቤት አምላካችን እግዚአብሔር እንዲህ ባለ ሁኔታ ወደሱ የምናቀርበውን ጸሎት ምስጋናና ምልጃ በሕያው መንፈሱ እንዲያቀናልን ደግሞም ወደ እውነት ሁሉ የሚመራው ይሄው እግዚአብሔር መንፈስ የዕለቱ መታሰቢያ በሆነ በዓል ብቻም ሳይሆን ወደ እያንዳንዱ ልብ ይሄን ወደሚሰማ ሁሉ የእግዚአብሔር የሆነውን እውነት ያሰረጸ በጣም ብዙዎች በጽድቅ የሚቀላቀሉት ሕይወት እንዲሆን ኢየሱስ ክርስቶስ በእያንዳንዱ ምእመን ሕይወት እንዲነግስ እንዲከብር ባመነው ወገን እንዲከብር ደሞም እንዲታይ የማድረጉን ያህል ደግሞ ዓለሙን ስለ ጽድቅ ስለ ኃጢአትና ስለ ፍርድ እየወቀሰ ብዙዎችን ወደ እውነት እንዲያመጣ በእውነት ምኞታችን ብቻም ሳይሆን እንዲሁ ልንጸልይ ወደሚሰማ ወደ እርሱ እንዲህ ባለ ሁኔታ ተሰብስበን በእውነት ይሄንን አድርግ እንደ ጥንቱ ልንል ተሰብስበናል። እንደሚታወቀው እንዲህ ባለ ሁኔታ በዚህ ዕለት ተከታታይ የጸሎት መርሃ ግብር ጀምረናል። ለተከታታይ በህብረት በዚሁ ዕለት አብራችሁ በመጸለይ የተለመደውን ወጥሮ ምናደርገውን ጸሎት ለመሳተፍ ተሰብስባችሁ ሊሆን ይችላል በእያላችሁበት እኛ ግን በተለየ ሁኔታ ይሄንኑ ተከታታይ የሆነውን መርሃ ግብር ይሄንኑ ለማሰብና በተለየ ሁኔታ እግዚአብሔር ምድራችንን እንዲጎበኝ ቤተክርስቲያንን ጌታ በመድር ላይ ባኖረበት አቅም መጠን የሕያው እግዚአብሔር መንፈስ በእውነት እንዲያስከነዳ እንዲያንቀሳቀስ አድማሱን እንዲያሰፋ የእግዚአብሔር መንግስት ጽድቅና ሰላም በማስፈን የተገለጠችው የእግዚአብሔር መንፈስ የእግዚአብሔር መንግስት ምድሪቱን በኃይል ባሸናፊነት ለብዙዎች ጥቅም እንዲቆጣጠር የምንጸልይበት ጊዜ ነው። በእውነት ወደሚሰማው ወደ አምላካችን እንጸልያለን። እንዲሁ በዓል ለማክበር ብቻ አልተሰበሰብንም፣ ደስ ይያለን እግዚአብሔርን እናከብራለን። በእያላችሁበት በእውነት የምናነባቸው የወንጌል ክፍላት ይሄንን እውነት የሚያስተውሱ ስለሚሆኑ በእግዚአብሔር ጸጋ ይሄንን ያሰብን ሁላችንም በእግዚአብሔር ፊት እንሆናለን። የምድራችንን መጎብኘት የምትናፍቁ በተለይ ደግሞ አብያተ ክርስቲያናት በዚህ የሕያው እግዚአብሔር መንፈስ እንደገና ተቀጣጥለው ወንጌልን በመድሪቱ በማስፈን በማራመድ እንደቀድሞ ዘመን ምድሪቱ እንድትጎበኝ ተስፋ የምታደርጉ ሁሉ አብራችሁን በእግዚአብሔር ፊት ተሆናላችሁ። የእግዚአብሔር ጸጋና ሰላም በነገር ሁሉ ይደግፈን። ቅዱስ አባታችን እግዚአብሔር ሆይ እናከብራሃለን እናመሰግናሃለን። አንተ እውነተኛ አምላክ ነህ። ያልከው ሁሉ ሆኗል። ካልከው የቀረ ደሞም የሚቀርና የማይሆን አንዳች ነገር የለም። ጌታ ሆይ ቃልህ ከመልፍ ቃልህ እንደሚል ሰማይና ምድር ቢያልፍ ይቀላል። አንተ እውነተኛ ጌታ ነህ። ክብር ለታላቅነትህ ይሁን። ባናምነው የታመነ ሆኖ ይኖራል። እርሱ ራሱን ሊክድ አይችልምና ተብሎ እንደተጻፈ ራስህን የማትክድ ከዓለም አስቀድሞ ንጉስ የሆንክ ያለ ጭፍራ የነገስክ ለክብርህ ለታላቅነትህ አጫፋሪ አጨብጫቢና አድናቂ ያላስፈልገ ግን ለጥቅማችን ለገዛ ረፍታችን የጠራህን የፈጠርከን እንዲህ ባለ ምህረት በፊት ያቆምከን ጌታ ክብር ላንተ ይሁን። እናመሰግናለን። በእውነትና ከብራሃለን ከፍ ከፍም እናደርጋለን። ጉልበት ሁሉ ለሚሰግድልህ ላንተ እንሰግዳለን። አንደበት ሁሉ የሚያመሰግንህን አንተን እናመሰግናለን። አንተ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ የሰማይ የምድር ዳርቻዎች ሁሉ ባለቤት ነህ። ክብርና ምስጋና ላንተ ይሁን። ያንተ ስለሆንበት ምህረት በእውነት እናመሰግናለን። ወደ አንተ ስላቀረበን መንፈስህ በእውነት እናመሰግናለን። ወደ እውነት ሁሉ ስለመምራቱ በእውነት እናመሰግናለን። በእኛ ልብ በእኛ አይምሮ በእኛ ህይወት አንተን ስለማከበሩ በእውነት ይሄንን እንዲያደርግ መንፈስህን ስለመስጠትህ በእውነት እናመሰግናለን። በእኛ ስለተከበረው ወንጌልህ በእኛ ስለተከበረው ስምህ በእኛ ስለተወደደው ፍቅርህ ጌታችን ሆይ አንተው በእኛ ይሄን አድርገሃልና በእውነት እናመሰግናለን። መዳናችን እየደነቀን ምህረት ማግኘታችን እየገረመን ወደ አንተ መጠራታችን እያስገረመን ጌታ ሆይ በፊትህ ቆመናል። አንተ ምህረት ያደረክልን የወደድከን አንተ ከጨለማው ስልጣን ያዳንከን ወደ ፍቅርህ ልጅ መንግስት ያፈለስከን ቅዱስና እውነተኛ አምላክ ክብር ለታላቅነት ይሁን። አሁንም ጌታ ሆይ እንዴት እንድንጸልይ እንኳን አናውቅም እንዳለ ባሪያህ ቅዱስ ጳውሎስ
እንዲሁ በእውቀትና በፊደል የማትከበረውን አንተን በእውነትና በመንፈስ የምናመልክበትን ጸጋና ሞገስ ሕያው መንፈስህ እንዲያጎናጽፈን እንለምናለን። ያንዳንዳችን አንደበት በመንፈስህ እንዲቃኝ፣ ልባችን በመንፈስህ የቀለጠ እንዲሆን በማዳንህና በምህረትህ ተደንቀን በፊትህ እንድንቆም ጸጋህ እንዲደግፈን እንለምናለን። ቃልህን ደጆች በመክፈትና ጌታ ሆይ የዘላለም ምክርና ሐሳብህን በልባችን በማፍሰስ አእምሮን ሁሉ የሚያልፈው ያንተ ሰላም እንዲቆጣጠረን በእውነት እንጸልያለን። አንተ የዘላለም አምላክ የሕይወታችን ጌታ ነህ፣ ክብር ላንተ ይሁን። ይሄን ታደርጋለህ፣ ምስጋና ላንተ ይሁን። የቃልህን ደጆች የምትከፍት አንተ፣ ማስተዋልን የምትሰጥ አንተ፣ አብረህን በጽድቅ ቆመሃል፣ ክብር ላንተ ይሁን። ቅዱስ አባታችን ሆይ በጸሎት ለጸሎት እንዲህ የቆምነውን እኛን ብቻም ሳይሆን በምድሪቱ በየትኛውም ገጽታ ሆነው አንተን ለማምለክ የተሰበሰቡትን ያሉትን ሁሉ እንድትጎበኝም እንጸልያለን። ሕያው መንፈስህ ቃልህን በማክበር አንተን እንደተናገርከው በማክበር በእያንዳንዱ ሕይወት አመፃና ርኩሰትን ሁሉ እንዲያዋርድ እንጸልያለን። መንፈስ ቅዱስ ሕያው ቃልህን በእያንዳንዱ ልብ እንዲያበራ እንማልድሃለን። ጌታችን ሆይ ሁሉን ለክብርህ እንድትዋጅም እንለምንሃለን። በጨለማው ሥልጣን ሥር ያሉ ሰዎች እንዲያመልጡና ወደ ፍቅርህ ልጅ መንግሥት እንዲፈልሱ አሁን ይህንን እንድታደርግ እንጸልያለን። አሸናፊ የሆነችው መንግሥትህ ሁሉን እንድትገዛ እንድትቆጣጠር ክብርህ ጌታ ሆይ በምድሪቱ ገጽታዎች ለብዙዎች ጥቅም ጌታ ሆይ እንዲጎላ ይህንን መንፈስህ እንዲያደርግ እንማልድሃለን። የክፉውን ሥራ የሚገድብ አመፃውን ሁሉ የሚቆጣጠር ክፉ እንደ ፈቃዱ እንዳይሠራ የሚያደርግ ሕያው መንፈስህ ዛሬም በጽድቅ ጌታ ሆይ በምድራችን ላይ እንዲሠራ እንለምንሃለን። አቤቱ ጌታችን ሆይ መንፈስህ ከእኛ እንዳይርቅ፣ ጸጋ ከእኛ ዘወር እንዳይል በነገር ሁሉ ከእኛ ጋር በደም የተሳሰርክ አንተ ነህ፣ እናመሰግንሃለን። ዛሬም ጌታችን ሆይ በሕያው መንፈስህ በኩል ከእኛ ጋር ስላለህና በነገር ሁሉ ስለምትረዳን ክብር ለታላቅነት ይሁን። ሁላችንም በያለንበት እግዚአብሔርን እናመሰግናለን። እግዚአብሔር በታላላቅ ስጦታዎች ከእኛ ጋር ያለ አምላክ ነው። ከሁሉ በላይ አንድያ ልጁን ኢየሱስ ክርስቶስን ስለ እኛ አሳልፎ ሰጥቷል። ከዛ ሲቀጥል ደግሞ ሌላኛውን አጽናኝ ሕያው መንፈሱንም እንዲሁ ሰጥቶናል። እግዚአብሔር ሰጪ፣ እግዚአብሔር ለጋስ ነው። በእውነት ከፍጥረት ጅማሬ አንስቶ እግዚአብሔር ለሰው ስላደረገው ታላላቅ ነገሮች ሁሉ እግዚአብሔርን እናከብራለን። እግዚአብሔር ሕያው አድርጎ ሰውን ስለመፍጠሩ ደግሞም የተፈጠረው ሕያው ሆኖ በክብር የተጎበኘው ሰው በወደቀ በተዋረደ ጊዜ እንደገና ልጁን አሳልፎ ስለመስጠቱ፣ ሌላኛውን አጽናኝ ክርስቶስንም ወደዚህ ዓለም ስለማምጣቱ እግዚአብሔርን እያደነቅን ያለዚህ መጽናናት ስለማይቻል ይህንን የሕያው እግዚአብሔር መንፈስ ለሁሉ እንዲያበራ እንጸልያለን። ጌታችን ሆይ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ብለህ የተናገርክ ደግሞም የሄድክ ነህ፣ እናመሰግንሃለን። ወደ አብ በመሄድህ ከአብ ዘንድ የላክልን ሕያው መንፈስ እኛን ለዚህ አብቅቶናል፣ ክብር ላንተ ይሁን፣ እናመሰግንሃለን። ያልከው እውነት ሆኗል፣ ወደ እውነት ሁሉ መርተህናል፣ ክብር ላንተ ይሁን። ጌታ ሆይ እድሜ ዘመናችንን የሰማነው ይሄን ብቻ አልነበረም። ወደ ጆሮአችን ወደ ልባችን የመጣው ይሄ ብቻ አልነበረም። ከልጅነት እስከ እውቀት ያደመጥነው የተማርነው ጌታ ሆይ ያነበብነው በተለያየ አጋጣሚ ወደ እኛ ሕይወት የመጣው ይሄ ብቻ አልነበረም። ግን መንፈስህ ከዛ ሁሉ ለይቶ እውነቱን አጉልቶልናል፣ እንደ ተናገርከው ሆኗል፣ ክብር ላንተ ይሁን። ያንተ የሆነውን በልባችን ያሰፈነ አንተ ለደቀ መዛሙርትህ የነገርከውን በልባችን ያፈሰሰ ወደ እውነት ሁሉ የመራን ቅዱሱ መንፈስህ ይህንን በእኛ ሕይወት አድርጓል። አንተ እንደ ተናገርከው ሆኗል፣ መሄድህ ጠቅሞናል፣ ክብር ላንተ ይሁን። በአብ ቀኝ ያለኸው ሊቀ ካህን በደል ኃጢአታችን ይቅር የተባለብህ የዘላለም አባት ጌታችን ሆይ ደግሞ ታላቁን ስጦታ ሕያው መንፈስህን ሰጥተህናል፣ እናመሰግንሃለን። ይሄ ከእንጀራ በላይ ነው። እግዚአብሔር ሆይ ከሌሎች ቁሳቁሶች በላይ ነው።
አንተ ከኛ ጋር አኪዳን ያደረከው በዚህ ትልቅ ነገር ነው። ጌታ ሆይ መብልና መጠጡንማ ለእንስሳውም ለአራዊቱም አድርጋሃል። አባት ሆይ የምናያቸው እጽዋት ሁሉ ያንተ መግቦት ውጤት ናቸው። ሰማይ ምድሩ ባንተ ቸርነት ይንቀሳቀሳል። የሰማይ አባቴ በኃጥእና በጻድቅ ሁሉ ላይ ዝናብን ያዘንባል ተብሎ እንደተጻፈ አንተ የኛ አባት ለሁሉ ዝናብን ታዘንባለህ፣ ለሁሉ ፀሐይን ታወጣለህ። ለኛ ግን ሕያው መንፈስህን ሰጥተህናል። ክብር ላንተ ይሁን። ይሄ ጌታ ሆይ ከእለት እንጀራ ያልፋል። ይሄ ከብዙ ጥቅማ ጥቅሞች ከምድራዊ ነገሮች ያልፋል። እግዚአብሔር ሆይ በዚህ ክፉ ዓለም ውስጥ በዚህ ጨለማ ዓለም ውስጥ የሕይወት ብርሃን ነው፣ የሕይወትም መጠጥ ነው። ይህንን ሰጥተህናል። ክብር ላንተ ይሁን። ልጅህን ስሰጥ ያልሰሰትክ አንድያ ልጅህን ለሞት አሳልፈ የሰጠህ ከልጅህ ጋር ደግሞ ጌታ ሆይ ሕያው መንፈስህንም ሰጥተህናል። ክብር ላንተ ይሁን። እናመሰግንሃለን። ይሄን ሁሉ ያደረክልን ጌታ ክብር ላንተ ይሁን። አንተ በክርስቶስ አማካኝነት ስላደረክልን ነገር ሁሉ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ እናደንቅሃለን። ኢየሱስ ክርስቶስን ለሞት አሳልፈ ሰጥተህ በደሙ ስርየት አድርገህልን እንደገና በሕያው መንፈስህ በኩል ይህንን ሁሉ እንድንረዳው ለልባችን እርግጥ አድርገህ ያተምክልን ጌታ ክብር ላንተ ይሁን። ደግሞም የርስታችን መያዣ ሆነህ እኛን ለማይጠፋው ርስት የለየህን ክብር ላንተ ይሁን። እግዚአብሔር አባት ሆይ በትልቁ ተገናኝተናል፣ እናመሰግንሃለን። በማያልፈው ካንተ ጋር ተሳስረናል፣ እናመሰግንሃለን። ሕያው በሆነው ካንተ ጋር ተግባብተናል፣ እናመሰግንሃለን። ወደ እውነት ሁሉ በሚመራው ካንተ ጋር ሆነናል፣ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። ማስተዋላችን አይደለም ጌታ ሆይ፣ የግል ግንዛቤያችን አይደለም ጌታ ሆይ፣ ነገር የመረዳት አቅማችን አይደለም አባት ሆይ። ሕያው መንፈስህ ነው ያበራልን፣ ረድተህን ነው ወደ አንተ ዘወር ያልነው። ከማንም ተሽለን አይደለም ጌታ ሆይ፣ በጸጋህ ነው የሆነው። እናመሰግንሃለን። ክብርና ምስጋና ላንተ ይሁን። እግዚአብሔር እናመስግን። ሁላችሁም ይሄ እውነት ብልጭ ያለላችሁ በብርሃን ያላችሁ እግዚአብሔር ምሕረት አድርጎልኛል ብላችሁ በዚህ የምሕረት አቅም በእግዚአብሔር ፊት ያላችሁ ሰዎች ሁሉ እግዚአብሔርን አድንቁት። ስለተማራችሁ፣ ፊደል ስለቆጠራችሁ፣ ከሌላው የተሻለ ግንዛቤ ያላችሁ ሆናችሁ ስለተገኛችሁ አልበራላችሁ። በእውነት ይህን የሚያበራ እግዚአብሔር ነው። ለእግዚአብሔር ክብርን ስጡ። እንደ ሰው ጥበበኞች የሆኑ ብዙ ናቸው፣ እንደ ሰው እውቀት አዋቂዎች የሆኑ ብዙ ናቸው ተብሎ እንደተጻፈ እግዚአብሔር የሆነውን ነገር እንዲያሳፍር ያልሆነውን መረጠ ተብሎ እንደተጻፈ እዚህ ግቡ ለማንባለው ለእኛ እግዚአብሔር አስደናቂ ነገር አድርጎልናል። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ልናደንቀው ይገባል። ኢየሱስ ክርስቶስን የተረዳችሁ የገባችሁ፣ ስሙን መጥራት የምትችሉ በያላችሁበት ክርስቶስ የሕያው እግዚአብሔር ልጅ ማለት የማይከብዳችሁ ኢየሱስ ክርስቶስ ጌታ የሆነ ክርስቶስ የሆነ ማለት የማይከብዳችሁ እግዚአብሔር የረዳችሁ ናችሁ። እግዚአብሔርን አክብሩት፣ እግዚአብሔርን አመስግኑ። ይሄ ሕይወት ነው። ይሄ አለመጥፋት ነው። ይሄ ክብር ነው፣ ያውም የዘላለም። ይህን ክብር አጎናጽፎናል። እግዚአብሔርን እናከብራለን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ስለተጻፈ እስትንፋስ ያላችሁ፣ በሕይወት ያላችሁ ኢየሱስ የሕያው እግዚአብሔር ልጅ ወደዚህ ዓለም የመጣ ብቸኛው መድኃኒት ለሁሉ ረፍት እንዲሆን እግዚአብሔር አብ በፍቅር የሰጠው በመስቀል ላይ ከወንበዴዎች ጋር ስለ ኃጢአታችን እንዲሁ ተቆጥሮ የተሰቀለው የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወታችን ጌታ መድኃኒታችን አባታችን አምላካችን መሆኑን የተረዳችሁ ሁሉ ስለዚህ ማስተዋል እግዚአብሔርን አመስግኑ። በጋራ እግዚአብሔርን እናከብራለን። ከወንድማችን ከኤርሚያስ ጋር በመሆን
ሞተን ድል አድርጎ ወደ አባቱ በክብር ያረጋውን ባሸናፊነት የተመለሰውን ጌታ ኢየሱስ ክርስቶስን ማዕከል ያደረገ ምስጋና ተስፋችንን ማዕከል ያደረገ ምስጋና ያመሰግናል። እግዚአብሔር እናከብራለን። እርሱም ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ሁሉ ስለኔ ተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኋችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ ልከለ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰግኑና እየባረኩ በመቅደስ ኖሩ። የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ የሕይወት ምንጭ፣ ለጨለመው ብርሃን የሆን ከሕያው አምላካችን እግዚአብሔር ሆይ በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አምልኮና ውዳሴ ለክብር ይሁን። እግዚአብሔር ሆይ አንተ አምላካችን ነህ፣ አንተ አባታችን ነህ፣ አንተ ፈጣሪያችን ነህ፣ አንተ አስገኛችን ነህ። ልዑል ሆይ ስምህ ይባረክ። ሕያው አምላካችን እግዚአብሔር ሆይ ሰማየ ሰማያትን የሠራ ሁሉን የፈጠር ሁሉን የምታኖር አንተ ነህ። ለሁሉ እጅህን የምትዘረጋ የማታጣ አንተ ነህ። ብትሰጥ የማያልቅብህ ባለጠጋ አንተ ነህ። የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ አንተ ነህ። አንተ አትታክትም፣ አስተዋልህም አይመረመርም። ለደካማ ኃይልን ትሰጣለህ፣ ጉልበት ለሌለው ብርታት ትጨምራለህ። ረድኤታችን ሆይ ክብርና ምስጋና ላንተ ይሁን። የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ የኛ አባት የኛ አምላክ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። በቸርነትና በምሕረት ያለህ አምላክ ምስጋናና ክብር ላንተ ይሁን። ለጨለመው ዓለም ብርሃን የሆነው ልጅህን ወደ ምድር የላክ ክብር ላንተ ይሁን። ለሞተው ዓለም ሕይወት እንዲሆን ልጅህን የላክ ክብር ላንተ ይሁን። ሕያው አምላካችን እግዚአብሔር ሆይ ስለማይለወጥ ፍቅርህ ክብር ላንተ ይሁን። ስለማይነጠፍ ስጦታህ ክብርና ምስጋና ላንተ ይሁን። ረድኤታችን ሆይ አንተ ትልቅ ነህ፣ በከፍታዎች ላይ ትረማመዳለህ። እግዚአብሔር ሆይ በረዶን እንደ ፍርፋሪ ለምድር ታወርዳለህ። እግዚአብሔር ሆይ ወቅትን ጠብቀ ጊዜያትን ትቀያይራለህ። እግዚአብሔር ሆይ ሰማይ ሰማያት የእጆች ሥራ ናቸው። ሕያው አምላካችን እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ የነገሥታት ንጉሥ ነህ። ጌታችን ሆይ አንተ የገዢዎች ሁሉ ገዢ ነህ። እግዚአብሔር ሆይ አንተ የኃያላን ሁሉ ኃያል ነህ። እስትንፋስን የሰጠህን በሕይወት ያኖርከን የደገፍከን አንተ ነህ። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። የእኛ መድኃኒት የእኛ መድኃኒት ያዳንከን ሕይወት የሰጠህን የናዝሪቱ ኢየሱስ ክብርና ምስጋና ላንተ ይሁን። የእኛ ጌታ ቆስለህ የፈወስከን ሕይወት የሰጠህን አንተ ነህ። ክብርና ምስጋና ላንተ ይሁን። ኃጢአታችንን በራስ ደም ካነጻ በኋላ በሰማያት በግርማው ቀኝ የተቀመጥክ ሕያው የሆንክ ጌታ ክብር ላንተ ይሁን። በሰማያት እንደታረደ በግ ቆመህ የታየህ ክብር ላንተ ይሁን። መጽሐፉን ለመክፈት የቻልክ ማኅተቡን ለመፍታት የቻልክ የእኛ ንጉሥ ክብርና ምስጋና ላንተ ይሁን። ታርደሃልና ከዘላለም እስከ ዘላለም ክብር ይገባሃል። ከነገድ ከቋንቋ ዋጅተህናልና ክብር ይገባሃል። ጌታ ሆይ አንተ የአባትህ ካህናት አድርገህናልና ክብር ይገባሃል። ለርስቱ የተለየ ወገን አድርገህናልና ክብር ይገባሃል። የእኛ ጌታ የናዝሬቱ ኢየሱስ ክብርና ምስጋና ኃይልም ላንተ ይሁን። ጌታ ሆይ አንተ ትልቅ ነህ።
በእውነት አንተ ትልቅ ነህ። ለጨለመው ልባችን ብርሃን ይሁን ከአንተ ነህ። ጌታ ሆይ መንገድ እውነት ሕይወት የሆነ የተገለጠ ከአንተ ነህ። የኛ ክብር የኛ ሕይወት የናዝሬቱ ኢየሱስ ክብርና ምስጋና ለአንተ ይሁን። በስምህ የንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ የተሰበከለ ሁሉንም ምታደን አንተ ነህ። ክብርና ምስጋና ለአንተ ይሁን። በእውነት ጌታችን ሆይ የማትጠፋው የከበርከ መዝገባችን አንተ ነህ። ክብርና ምስጋና ለአንተ ይሁን። የማንጠፋብህ ሕይወት መርከባችን አንተ ነህ። ክብርና ምስጋና ለአንተ ይሁን። አንተ ክርስቶስ ነህ። አንተ የሕያው እግዚአብሔር ልጅ ነህ። አንተ ብቻህን ታድናለህ። አንተ ብቻህን ትታደጋለህ። አንተ ብቻህን ታስመልጣለህ። ሂዳ የናዝሬቱ ኢየሱስ ክብርና ምስጋና ለአንተ ይሁን። ጌታ ሆይ በመንፈስ ያተምከን አንተ ነህ። ሕያው መንፈስህን ቃል እንደገባህልን የላክልን አንተ ነህ። በእውነት በውስጣችን እንዲኖር የላከው ስለዚህ ስለ እውነት መንፈስህ ጌታ ሆይ እናከብርሃለን። ስለ መንፈስ ቅዱስ እናመሰግናለን። ወደ እውነት ሁሉ እኛን ስለመራን እናከብርሃለን። የቤተ ክርስቲያን ባላደራ ሆኖ በዚህ ዘመን ቤተ ክርስቲያንን ስለሚሞሽራት፣ ቤተ ክርስቲያንን ስለሚኩላት፣ ቤተ ክርስቲያንን ጌታ ሆይ ስለሚያሳድጋት ስለዚህ ሕያው መንፈስህ እናከብርሃለን፣ እናመሰግንሃለን፣ አንተን ከፍ ከፍ እናደርግሃለን። በእርሱ በኩል ልዩ ልዩ የሆነ የጸጋን ስጦታን ለቤተ ክርስቲያን ስለሰጠህ ጌታችን ሆይ እናከብርሃለን፣ እናመሰግንሃለን። ጌታ ሆይ በእውነት መንፈሱና ሙሽራይቱ ና ይላሉ ተብሎ እንደተጻፈ ያንተን የከበረው ተስፋችንና ናፍቆታችንን ዕለት ዕለት ስለሚያስታውሰን ሕያው ቃልህን ስለሚያበራልን ስለዚህ መንፈስህ እናከብርሃለን። አሁንም ጌታችን ሆይ የምትመጣው የከበርክ ተስፋችን የምትነግሰው ንጉሳችን አንተ ነህ። ጌታችን ሆይ ክብርና ምስጋና ኃይልም ላንተ ይሁን። ጌታ ሆይ በስምህ ሥልጣንና ኃይል ቀንበር ይሰበራል። በእውነት በስምህ ሥልጣንና ኃይል ጌታ ሆይ አጋንንት ከምድር ይሰደዳሉ። በአንተ ኃይል ሁሉ ይሆናልና ተመስገን፣ ተመስገን። ረድኤታችን ሆይ ተመስገን። ከፍ ያልከው አምላካችን ሆይ ተመስገን። ክብርና ምስጋና ኃይልም ለአንተ ይሁን። መድኃኒታችን ሆይ ስለዚች ጊዜ ስለዚህ ሰዓት በሕይወትና በጤንነት እኛን ስለመጠበቅህም ተመስገን። አንተ ክርስቶስ ነህ። አንተ መድኃኒታችን ነህ። አንተ ብቻህን የዘላለም አምላክ ነህ። የሲኦልና የገነት መክፈቻ ቁልፍ ያለህ አንተ ነህ። አንተ ነህ መድኃኒታችን፣ አንተ ነህ እረኛችን፣ አንተ ነህ ጌታችን። እልፍ አእላፍ መላእክት ጌታ ሆይ አክሊላቸውን እያወለቁ 24ቱ ሽማግሌዎች ቅዱስ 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 ብለው የሚያመልኩ አንተ ነህ ጌታ ሆይ። አንተ ነህ በኃይል የተገለጥክ፣ አንተ ነህ በኃይል የእግዚአብሔር ልጅ ሆነ የተገለጥክ። የትንሣኤው ንጉሥ ሞትን ተረት ያደረግክ በትንሣኤ ኃይል በማያልፍ የሕይወት ኃይል የተነሳህ አንተ ነህ ጌታችን ሆይ። ክብርና ምስጋና ለአንተ ይሁን። አንተ ነህ መድኃኒታችን ሆይ ሞቼ ነበርኩ ከዘላለም እስከ ዘላለም ሕያው ነኝ ያልክ የኛ ጌታ፣ ቢሞት እንኳን አስነሳዋለሁ ብለህ ለታመኑብህ ለሚያምኑህ ቃል የገባ ቃልህን የማትበላ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያልክ የኛ ልዑል፣ ክብርና ምስጋና ለአንተ ይሁን። መድኃኒታችን ሆይ ተመስገን። እረኛችን ሆይ ተመስገን። ከእጄ ማንም አይነጥቃችሁም የሰጠኝ አባቴ ከሁሉ ይበልጣል ያልክ በእጆች መዳፍ ያስገን። በደምህ ጌታ ሆይ ያተምከን አንተነ፣ ክብርና ምስጋና ለአንተ ይሁን። መድኃኒታችን ሆይ ተመስገን። ከሞት ወደ ሕይወት ያፈለስከን የጨለመውን ያበራህልን አንተነ። መድኃኒታችን ሆይ የአባት ልጆች ያደረከን አንተነ። መንፈስህን ያተምክብን አንተነ። መድኃኒታችን ሆይ ክብርና ምስጋና ኃይልም ለአንተ ይሁን። መድኃኒታችን ሆይ ተመስገን። እረኛችን ሆይ ተመስገን። ከእጆች በረከት ስለጠገብን ተመስገን። ጌታ ሆይ በተስፋ ስለሞላህን ተመስገን። ከሞት ስላዳንከን ተመስገን። የሰማያዊ ዜጋ ስላደረግከን ተመስገን። በልዩ ልዩ መንፈሳዊ በረከት የተባረክንብህ በረከታችን አንተነ። ክብርና ምስጋና ለአንተ ይሁን። ጌታ ሆይ ክብርና ምስጋና ኃይልም ለአንተ ይሁን። በእውነት መድኃኒታችን ሆይ በሰው ፊት ቆመ በእግዚአብሔር ፊት ያቆምከን አንተነ። በእውነት መድኃኒታችን ሆይ ተንቀህ ተዋርደህ ያከበርከን በጌታ ሆይ በአባት ፊት ያቆምከን አንተነ። አሁንም ጸጋህን በኃይል ስለምትለቅልን እናከብርሃለን፣ እናመሰግንሃለን። እንደ ቃልህ ጌታ ሆይ ሁለትም ሶስትም ሆነን ብንገኝ ያለ ስፍራ ወሰን ከእኛ ጋር የምትሆን አንተነ። መድኃኒታችን ሆይ ተመስገን። እናመልክሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ በተወደደው ልጅህ በኢየሱስ ክርስቶስ ስም ተመስገን። አሜን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይመስገን።
እግዚአብሔርን አድንቁ፣ እግዚአብሔርን አክብሩ፣ እግዚአብሔርን እናመስግን። ሁላችንም በእውነት በእያላችሁበት እግዚአብሔርን ከኛ ጋር የምታመልኩ ሞት የተሸነፈበትን የጌታችን የኢየሱስ ክርስቶስን እርገት ወደ መጣበት ተመልሶ መሄድ በአድናቆት እናስባለን። ከሰማይ ከወረደው በቀር ወደ ሰማይ ወጣ የለም ተብሎ ተጽፏል። ስለዚህ ጌታችን ኢየሱስ ክርስቶስ ከሰማይ የወረደ ደግሞ ወደ ሰማይ ይወጣ ነው። ዓለም ሳይፈጠር በአብ ዘንድ በነበረው ክብር የከበረ ሞትን ድል ያደረገ ጌታ ነው። ወደ አባቱ በመስጋና ሄዷል፣ በክብር ተመልሷል። እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል የተባለለት በደብረዘይት ተራራ አንጻር በክብር ከፍ ከፍ ያለ ደመናም ከደቀ መዛሙርት ፊት ሰውራ የተቀበለችው አይን ያየው ያረገውን ጌታ ከፍ እናደርጋለን። በእውነት እርገቱን እናስባለን። የሰማነውንም ወንጌል እናሰላስላለን። ያንድስ እንደማንኛውም ሰው ሰው ብቻ የሆነ ሰው መልእክት አይደለም። ከሰማይ የመጣ ወደ ሰማይ የሄደ በስጋ የተገለጠ ሁለተኛ አዳም ያለ ወንድ ዘር ተጸንሶ የተወለደ በእኛ በደል ምክንያት የተቸነከረ በትንሳኤው ጽድቁ የተረጋገጠለት በአሸናፊነት በክብር ያረገ ነው። ክብር ይግባው፣ ምስጋና ይሁንለት። እናመሰግናለን። ይህን ጌታ በእውነት እናመሰግናለን። ድል አድራጊውን በክብር ያረገውን እናስባለን። እውነት የሆነውን እናስባለን። ሕይወት የሆነውን እናስባለን። መንፈስ ቅዱስ ስለዚህ እውነት ዓለምን ይወቅሳል። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ተመልሶ መሄዱን በእያንዳንዱ ልብ ያረጋግጣል። በእኛ ሕይወት እንደርሱ ሆኗል። ይሄን በማያምኑ ሰዎች ልብና አእምሮ ሁሉ ይሄን ወቀሳ የሕያው እግዚአብሔር መንፈስ አሁን በዚህ ሰዓት እንዲያደርግ በእውነት እንጸልያለን። ጌታ ሆይ፣ ይህ እውነት ከመንፈስ ቅዱስ የተነሳ በእያንዳንዱ ሕሊና ጌታ ሆይ እንደገና ይመላለስ። ስለ ጽድቅ ወደ አባትም ስለመሄድ ነው። ስለዚህ መንፈስ ቅዱስ ዓለምን ይወቅሳል እንዳለ ጌታ የሕያው እግዚአብሔር መንፈስ ሞትን ድል ስላደረገው ስላሸናፊው ይሄንን የማያምኑ ሰዎችን ሕሊና እንዲወቅስ እንጸልያለን። ጌታ ሆይ ዛሬም እንደሱ ይሁን። የሰው ምክር ለማይገባቸው የምስራቹ ወደ ልባቸው ዘልቆ ወደ አልገባቸው ይህንን አሜት ማአሜን ማለት ወደ አቃታቸው ሕያው መንፈስህ በጽድቅ ይህን እውነት ይዞ ይግባ። ጌታ ሆይ ይህን እንጸልያለን። አሸናፊነትህ ድል አድራጊነትህ በእያንዳንዱ ልብ እንደገና እንዲጎላ እንጸልያለን። ጌታ ሆይ እኛም ይህን ያመንነው በሕያው መንፈስህ እርዳታ ነው። ክብር ላንተ ይሁን። ጌታ ሆይ ይወቀስ፣ የማያምነው ዓለም ይከሰስ፣ ሕሊናው ይሞገት። ይሄ ሕያው እውነት ወደ እያንዳንዱ ልብ እንደገና በጽድቅ ይግባ። ስምህ ሲጠራ ሞትን አሸናፊ ሆነ ተገለጥ። ስምህ እንደ ዘበት እንኳ በእያንዳንዱ አንደበት ሲወሳ ሞት የተሸነፈበት እውነት ወደ አብ በክብር የሄድክበት እውነት እንደገና በእያንዳንዱ ልብ ያብራ። ጌታ ኢየሱስ ክርስቶስ የሚለው ስም እንደ አንድ የሃይማኖት መሪ፣ እንደ አንድ የነጻነት ታጋይ፣ እንደ አንድ ታዋቂ ሰው፣ እንደ አንድ ግለሰብ አይጠራ። ጌታ ሆይ በተለየው ማንነትህ ተለይ፣ በክብርህ መጠን ተለይ፣ በሥልጣንህ በኃይልህ መጠን ተለይ። ጌታ ሆይ አንተ ከእልፍ የተመረጥከው ነህ፣ ከማንም ጋር የማትነጻጸረው ነህ። የእኛ ውድ
በደም ያጌጥከው በመስቀል ላይ ሞት ከጨለማው ስልጣን ያዳንከን አንተ ትለያለህ። ከማንም ጋር አናነጻጽርህ። ምድሪቱ ከተፈጠረች ጀምሮ ካስተናገደቻቸው ሁሉ ትለያለህ። አንተ ከሰማይ የመጣህ ወደ ሰማይ የሄድክ ነህ። ሞት የተሸነፈብህ ትንሣኤ ነህ። ክብር ላንተ ይሁን። አንተ ሞትን በመግደልህ ጽድቅህ በትንሣኤ በመረጋገጡ በክብር ወደ አባትህ በመመለስህ ወደ አብ ሄዳለሁ አብንም ለምናለሁ ከአብ ዘንድ አጽናኙን እልክላችኋለሁ ያልክ ይሄንን ያደረክ ጌታ ክብር ላንተ ይሁን። ብርቱ መጽናናት ሆኖናል፣ ተስፋ ሆኖናል፣ ሕያው መንፈስ የልብ ድጋፍ ሆኖናል። ርገትህ ይሄንን አምጥቷል። ወደ አባትህ መሄድህ ይሄንን አምጥቷል። ክብር ላንተ ይሁን። ልባችን በሐሴት ነው፣ እናመሰግንሃለን። በእኛ ልብ ደስታ አለ፣ ከሕያው መንፈስ የተነሳ ተስፋ አለ። ጌታችን ሆይ ያውም የተባረከ ክብር ላንተ ይሁን። እርገት ይህንን አምጥቷል። ደቀ መዛሙርትህን የባረክ ዓይኖቻቸው እያየ በክብር ከፍ ከፍ ያልክ ልዑል ሆይ ከፍ በል፣ ተመስገን፣ ተባረክ። አንተ የዘላለም አባት፣ አንተ ትንሣኤ፣ አንተ ሕይወት የሆንከው ጌታ ድል አድራጊው ምስጋና ይድረስ። አባትህን ፈቃድ በጽድቅ ስለፈጸምክ እግዚአብሔርን ስላስደሰትክ ደግሞም የዚህ ውጤት በሆነ ክብር ስለከበርክ ወደ አብ ስለሄድክ ጌታ ሆይ ዛሬ ለምናስበው ለዚህ ታላቅ ነገር ያንተ ሞትና ትንሣኤ ብቸኛው ምክንያት ስለሆነ ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ይሁንልህ፣ ምስጋና ይድረስህ። ለብቻ የሆነ ምስጋና ከማንም ጋራ ጌታ ሆይ የማናጋራው የማንቸረችረው ምስጋና ለክብር ይሁን። ተመስገን የእኛ አባት፣ እናመሰግንሃለን። እርገትህን በክብር እናስባለን። ጌታ ሆይ አንተ ተነስተሃል፣ ከሞት ተነስተሃል፣ በክብር ሄደሃል፣ እናከብረሃለን። ታይተሃል፣ አንተ ስታርግ ህልም አይደለህም፣ ቅዠት አይደለህም፣ አንተ እውነት ነህ። ክብር ላንተ ይሁን። መንፈስ ቅዱስ ለዚህ ምስክራችን ነው። ክብር ላንተ ይሁን። ልባችን በፍጹም እምነት በዚህ ርፍ ብሎ አንተን ያከብራል። ክብር ላንተ ይሁን። ይሄን መንፈስህ አድርጓል። ክብር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን። ስለ ሞትህ ብቻ አይደለም ስለ ትንሣኤህ እናመሰግንሃለን። ስለ ትንሣኤህ ብቻ አይደለም ስለ እርገትህም እናመሰግንሃለን። ስለ እርገትህ ብቻ አይደለም ሊቀ ካህናት ሆነህ በኃጢአታችን ጉዳይ ዛሬም ከእግዚአብሔር ጋር የምንታረቅብህ እውነተኛ የአዲስ ኪዳን አስታራቂ ስለ መሆንህም በእውነት አንተን እናከብረሃለን። ደግሞም ይሄ ብቻ አይደለም ከአብ ዘንድ ሕያው መንፈስህን ስለ መልቀቅህ ወደዚህች ምድር ስለ መላክህም ደግሞ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። እናመሰግንሃለን። በዚህ ሁሉ ነገር ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ውዳሴ ላንተ ይሁን። ክብር ለታላቅነትህ። እግዚአብሔር ይመስገን። ደግሞ እግዚአብሔር እናመሰግናለን። በዜማ በዝማሬ እግዚአብሔርን ከፍ ከፍ እናደርጋለን።